ሰላም እንዴት ናችሁ? ዛሬ ደግሞ የአተር ቀይ ወጥ እንዴት እንደማዘጋጅ ይዤላችሁ መጥቻለሁ። ወደ አሰራሩ እንሂድ። እኔ ተጠቀምኩት 500 ግራም አተር ነው። መጀመሪያ እሱን በደንብ አድርገን እናጥባለን። በደንብ መታጠብ ስላለበት በሙቅ ውሃ ነው ማጥበው። መጀመሪያ ሙቅ ባለ ውሃ በደንብ አድርጌ አጥበዋለሁ። በምታዩት መልኩ እንደዚህ እያደረኩ ንጹህ እስኪሆን ደጋግሜ በደንብ አድርጌ አጥበዋለሁ። ውሃው ልክ እንደዚህ ንጹህ ሲሆን ይበቃዋል። ከዛ ድስቴ ላይ አድርግና የሚበቃውን ያህል ውሃ በደንብ አድርግበታለሁ። የሚያበስለውን ውሃ አድርግበታለሁ። ከዛ ከድኜ በደንብ እስኪበስል ድረስ አበስለዋለሁ። እየገነፈለ እንዳያስቸግረን ልክ እንደዚህ እናደርግለታለን፣ ወይ ደግሞ ትንሽ ከፈት እናደርግለታለን። አሁን ልክ እንደዚህ ውሃውንም ጨርሷል። ልክ እንደዚህ በስሏል። ውሃ በደንብ መጨመር ጥሩ ነው። ለምን? የሚበስል ነገር ስለሆነ ውሃም ካለው አጥለን መድፋት እንችላለን። በመቀጠል እንደዚህ ጨፍለቅ ጨፍለቅ እናደርገዋለን። ፍጥጥ እንዳይል ትንሽ እንደዚህ እናደርገዋለን። በመቀጠል ቀይ ሽንኩርታችንን እኔ እዚህ ጋር 4 ራስ ቀይ ሽንኩርት ነው የተጠቀምኩት። ደቀቅ አድርገን እንከትፋለን። ነጭ ሽንኩርታችንንም ደቀቅ አድርገን እንከትፋለን። ሽንኩርት፣ ነጭ ሽንኩርት ከዚህም በላይ መጠቀም ትችላላችሁ፣ ያጣፍጠዋል። ደቀቅ አርጋችሁ መክተፉን ብቻ አትርሱ። ነጭ ሽንኩርታችንም ልክ በምታዩት መልኩ ደቀቅ አድርጌ በደንብ አድርጌ ከትፋለሁ። ከዚህም በላይ ነጭ ሽንኩርት መጨመር ትችላላችሁ። በመቀጠል ድስታችን ላይ ሽንኩርታችንን እንጨምርና ለትንሽ ደቂቃ እንጠብሳለን። ቀጥለን ግማሽ ኩባያ ዘይት እንጨምርና አንድ ላይ ለትንሽ ደቂቃ እንጠብሳለን። ከጠበስን በኋላ ነጭ ሽንኩርታችንን እንጨምርና እነዚህን ደግሞ አንድ ላይ ለትንሽ ደቂቃ ያህል በደንብ አድርገን እንጠብሳለን። እነዚህን አንድ ላይ ከጠበስን በኋላ በርበሬያችንን እንጨምርና ውሃ ጠብ እያደረገ በደንብ አድርገን እናቁላለዋለን። እዚህ ጋር የተጠቀምኩት በርበሬ ግማሽ ኩባያ ነው። ለሰስ ያለ ለመስራት ስለፈለኩ ነው። ቀላ ያለ የምትወዱ ከሆነ ደግሞ ትንሽ መጨመር ትችላላችሁ። ይሄንን ውሃ ጠብ እያደረግን በደንብ አድርገን እናቁላለዋለን። በምታዩት መልኩ ውሃ ጠብ እያደረግን እየከደንን በደንብ አድርገን እናቁላለዋለን። እንዳያቃጥል በደንብ አድርገን ውሃ ጠብ እያደረግን እየከደንን እንዳያር እሳቱን በጣም ማብዛት የለብንም። በዚህ መልኩ በደንብ አድርገን ካቁላላነው በኋላ የቲማቲም ድልህ አለኝ አንድ ሰው
ሶስት ወይ አራት ማንኪያ ጨምርበታለሁ። ትንሽ ቀላ እንዲያደርገው እሱ ጥሩ ነው። ፍሬሹም መጠቀም ትችላላችሁ፣ የፈለጋችሁትን መጠቀም ትችላላችሁ። ትንሽ የቲማቲም ድልህ እንጠቀማለን እዚህ ጋ። አንድ አራት ማንኪያም ይሆን ተጠቅም ያለው እኔ። እሱን ጨምረን ለትንሽ ደቂቃ አንድ ላይ እናዋህዳቸዋለን። በመቀጠል እንደዚህ በደንብ ከተጠበሰ በኋላ አተርክካችንን እንጨምራለን። አሁን በደንብ ስለተቁላላ እዚህ ላይ አተርክካችንን ያዘጋጀነውን ጨምረን ለትንሽ ደቂቃ አብረን እናሸውና ከዛ ሚበቃውን ያህል ውሃን ጨምርበትና እናንተ ከትከዋለን። ይህንን አንድ ላይ ለትንሽ ደቂቃ እንደዚህ ጠብስ ጠብስ እናደርገዋለን። ከዛ የምንፈልገውን ያህል ውፍረት እንዲሆንልን አድርገን ውሃን ጨምርበታለን። እኔ ወፈር ያለ ስለፈለኩኝ ብዙ ውሃ አልጨመርኩበትም። ቀጠን ያለ የምትፈልጉ ከሆነ ደግሞ በደንብ ጨምሩበት፣ አለበለዚያ በጣም ይወፍራል። እኔ ወፈር ያለ ስለፈለግኩ ነው ያለ የጨመርኩት። ቀጠን ያለ የምትወዱ ከሆነ ደግሞ ውሃ ትንሽ መጨመር ትችላላችሁ። በመቀጠል እንደዚህ ካደረግን በኋላ መጀመሪያ ትንሽ መፍላት ሊጀምር አካባቢ እንዳይይዝብን ማማሰል አለብን፣ አለበለዚያ ይይዛል። መጀመሪያ አካባቢ በደንብ ከተንተከተከ በኋላ ከድነን ዝም ብንለው አይዝም። መጀመሪያ አካባቢ ግን ዝም ካልነው ድስጡ ይይዝብንና ወጣችን ሊበላሽ ስለሚችል መጀመሪያ አካባቢ እናማስለዋለን። ከዛ እኔ እዚህ ጋር የተጠቀምኩት አንድ የሾርባ ማንኪያ ጨው ነው። ጨው እንግዲህ የቀመስን መጨመር የምንፈልገውን ያህል የምንፈልገውን መጠን ማድረግ እንችላለን። እያየን እየቀመስን መጨመር እንችላለን። እኔ ትንሽ ስለፈለግኩ ነው ይሄን የጨመርኩት። እናንተ እንደምትፈልጉት መጠን እየቀመሳችሁ መጨመር ትችላላችሁ። ልክ በምታዩት መልኩ መጀመሪያ አካባቢ ትንሽ እየከፈትን እናማስለዋለን። ከዛ መንተክተክ ሲጀምር ከድነን አናማስለውም። በደንብ እስኪንተከተክ ድረስ እንጠብቀዋለን ማለት ነው። በምታዩት መልኩ አሁን እንደዚህ ተንተክትኮ ወጥቶለት ደርሷል። በጣም ቆንጆ ሆኖ ደርሷል። ሰርታችሁ እንግዲህ መጠቀም ትችላላችሁ። አንድ ሰው መጥቀም ከቻልኩ እንግዲህ ጥሩ ነው። ስላያችሁኝ በጣም አመሰግናለሁ። ሰላም ሁኑ።